አሁን ቀጥታ ወደ መምራችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ። ገንዘባችሁን በሰማይ መዝገብ ሰብስቡ። የማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ የተጻፈ ኃይለ ቃል ነው። ሶስት ነገር እናያለን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ገንዘባችሁን በዚህ ዓለም ላይ ሌቦች ቆፍረው በሚሰርቁት ብል በሚበላው በሚጠፋው ዓለም በዚህ ዓለም መዝገብ ገንዘባችሁን አትሰብስቡ፣ ምክንያቱም ጥላችሁ ትሄዳላችሁና ይላል። ይህ የእናንተ ገንዘብ በቤተ ክርስቲያን ላይ ያሳረፋችሁት፣ ለድሆች የሰጣችሁት እዚህ ተቀምጦላችኋል፣ በሰማይ መዝገብ ተሰብስቦላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። የታደላችሁ ሰዎች ናችሁ ለማለት ፈልጌ። ስለዚህ ምድራዊ ነገር ይጠፋል፣ ሌባ ይሰርቀዋል፣ ብል ይበለዋል፣ ይበላሻል። ሰማያዊ መዝገብ ግን አይጠፋም፣ በእግዚአብሔር ዘንድ ተቀምጧል። በዚህ መሰረት ምን ማለት ነው? አንደኛ እህሉን ለነዳያን ከሚበሉት ብለው አኑረውት ነቀዝ ቢበላው ምቀኝነት ነው ይላል። አዎ እህሉን ሳትመጸውቱት ተበላሽቶ ቢደፋ ድሃ ሳይበላው ቢቀር ቢበላሽ እህሉ ቢነቅዝ ሳይበላ ቢቀር ምቀኝነት ነው ይላል። ይህንን እግዚአብሔር አምላካችን ከእጃችሁ ከአእምሯችሁ ከልባችሁ ጽፎላችሁ እንድትጠቀሙበት እግዚአብሔር ይርዳችሁ። ሁለተኛ ልብሱን ልብሱን ለነዳያን ከሚለብሱት ለነዳያን ከምንሰጠው ብላችሁ አስቀምጣችሁት፣ በሳጥን በሻንጣ አስቀምጣችሁት። አዎ ብል ቢበላው ልብሱ ቢበላሽ፣ አዎ በእግዚአብሔር ላይ አምጻችኋል፣ ምቀኞች ናችሁ ይላል። ይሄ ነው እንግዲህ በምድር ላይ አትሰብስቡ የተባላችሁት። ሶስተኛው ደግሞ ለክፉ ጊዜ ይሆነኛል ብለው ገንዘባቸውን ያኖሩ ያጠራቀሙ በሉ እግዚአብሔርን ከዳተኛ ማድረግ ይሆናል ይላል። አያችሁ፣ ስትጸሉ የዕለት የዕለት ምግባችንን ዛሬ ስጠን ብላችሁ ነው አይደለ ወገኖች? አዎ። አያቶቻችሁ ቅድመ አያቶቻችሁ ያስቀመጡላችሁን ሳይሆን እምትበሉት፣ የወረሳችሁትን ሳይሆን እምትለብሱት እግዚአብሔር የሰጣችሁን ነው። ክብር ለሱ ይሁን። አመስግኑት እግዚአብሔርን። አዎ። ስለዚህ ለክፉ ጊዜ ይሆነኛል፣ ክፉ ጊዜ ይሆነኛል። አዎ ይጠራቀም። በዚህ ሀገር ብቻ ሳይሆን ስዊዝ ባንክ ውጭ ሀገር ድረስ ወስደው ገንዘብ ያጠራቀሙ ሰዎች አሉ። ነገር ግን ሳይበሉት ተሸኝተዋል፣ ሳይበሉት ሞተዋል። ገንዘቡም ወራሽ አጥቶ የዓለም ባንክ ወርሶታል። እግዚአብሔር ያድነን በሉ እስቲ እባካችሁ። ስለዚህ እግዚአብሔርን አመፀኛ ማድረግ፣ እግዚአብሔርን ከዳተኛ ማድረግ፣ ነገ ከየት አመጣለሁ፣ ማን ይጦረኛል፣ ምን እበላለሁ፣ ምን እሆናለሁ ብሎ ለነገ ማሰብ አይገባም። እግዚአብሔር በየዕለቱ የምንበላውን በየዕለቱ የምንጠጣውን በየዕለቱ የምንለብሰውን ይሰጣል ይላል። ሌላው በያዕቆብ መልእክት ምዕራፍ 5 ቁጥር 1 ጀምራችሁ ስታነቡ እንዲህ ይላል፣ እናንተ ሀብታሞች
ዋይ ዋይ ያላችሁ አልቅሱ። ስለሚደርስባችሁ ጭንቅና መከራ አው ረሃብና ጥም አው ወርቃችሁ ብራችሁ ዝጓል ልብሳችሁም ብልበልቶታል እሱም ምስክር ይሆንባችኋል ይላል። ስለዚህ ገንዘባችሁ እንዳይጠፋ ብል እንዳይበላው ነቀዝ እንዳይበላው ሌባ እንዳይሰርቀው ከሰው ጋር እንዳትጣሉበት አው በሰማይ መዝገብ አስቀምጡት። የተሰጠ ምጽዋት የተሰራ ቤተክርስቲያን ሰማያዊ መዝገብ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እድለኞች ነዝናቸው። እድለኞች ሶስት ነገር ይሰሩበታል። አንደኛ ብፁዕ ዘይለቡ ለነዳይ ወምስኪን፣ ለነዳያን፣ ለችግረኛ፣ ለምስኪን እግር ለሌለው እጅ ለሌለው አይኑ ለፈረጠ አካሉ ለጎደለ ለችግረኛ የመጸወተ በዳግም ትንሣኤ ይከፈላቸዋል ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። በዳግም ትንሣኤ ታገኙታላችሁ። አዎ የሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ተጽፎ ታገኛላችሁ። ሁለተኛው ደግሞ ወደ ተራራ ውጡ፣ እንጨትንም አምጡ፣ ድንጋይንም ልቀሙ፣ ቤቴንም ስሩ፣ እኔ መሰገንበታለሁ ይላል እግዚአብሔር። ክብር ለመድኃኔዓለም ይሁን። ቤተ ክርስቲያን መሰረቷ የክርስቶስ ደም ነው። አካሏ ክርስቶስ ነው። ጉልላቷ እግዚአብሔር ነው። ስለዚህም እግዚአብሔር የሚመሰገንበት እግዚአብሔር የሚከብርበት ዘላለማዊ ሕይወት ምድራዊቱ ኢየሩሳሌም ተብላ የተጠራች ይችን ቅድስት ቤተ ክርስቲያን በጉልበታቸው፣ በገንዘባቸው፣ በእውቀታቸው ይሰሩበታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህን ይሰሩበታል። አዎ ይሄ ትልቅ ነገር ነው። ሶስተኛው በገንዘባቸው፣ በእውቀታቸው፣ በጉልበታቸው ችግረኛ ወገኖችን ዕለታዊ አደጋ የደረሰባቸው ለመለመን ያፈሩትን አግኝተው ያጡትን ያው አዎ እነሱን ይረዱበታል። ወገኖቼ ምን ይመጣብኛል ምን ሆናለሁ አይባልም። የውሃ አደጋ፣ የነፋስ አደጋ፣ የእሳት አደጋ፣ የጦርነት አደጋ አዎ የበሽታ አደጋ ብዙ ነገሮች አሉ በዓለም ላይ። ስለዚህም እነዚህን ለመለመን ያፈሩ ወገኖቻቸውን ይረዱበታል። ይህ በሰማያዊ መዝገብ የተሰበሰበ ገንዘብ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህንን ጥበብ ይህንን እውቀት ያልተረዳችሁ ካላችሁ፣ ይህ እውቀት ይህ ጥበብ የጎደላችሁ ካላችሁ ይህንን ጥቅስ አንብቡ። ትንቢተ ሐጌ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ብዙ ዘራችሁ ጥቂት ሰበሰባችሁ፣ ብዙ በላችሁ አልጠገባችሁም፣ ብዙ ልብስ ለበሳችሁ አልሞቃችሁም፣ ብዙ መጠጥ ጠጣችሁ አልረካችሁም ይላል። እግዚአብሔር የሌለበት ሙቀት፣ እግዚአብሔር የሌለበት ምግብ አያጠግብም። እግዚአብሔር ያለበት ምግብ ነው የሚያጠግበው። እንደዚህ ይላል። አዎ አስራቱን በኩራቱን ያላወጡ አስራቱን በኩራቱን የበሉ እንደዚህ ይላል። አዎ ደሞዝ ተቀብላችሁ በቀዳዳ ከረጢት በሉ አደረጋችሁ፣ ስለዚህም ፈሶ አለቀ ይላል። ሰዎች ለእግዚአብሔር ትንሽ ሰጥተው ብዙ መቀበል ሲችሉ በቀዳዳ ከረጢት በቀዳዳ ኪስ አድርገው ደሞዛቸውን አፍሰው የጨረሱ ብዙ ናቸው። አስራት ስላላወጡ ለእግዚአብሔር ስጦታ ስላልሰጡ በዚህ የተጎዱ ብዙ ናቸው። እግዚአብሔር ግን ስጡ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ነው ያለው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔር።
በእውነት ስለዚህም ሁላችሁም ገንዘባችሁን ማበረከት ከፈለጋችሁ ከቤተ ክርስቲያን ላይ አድርጉ ገንዘባችሁ እንዲበረከትላችሁ ከፈለጋችሁ አስራት በኩራታችሁን አውጡ አስራት በኩራታችሁን ክፈሉ ከአስር አንድ ከመቶ አስር አዎ በረከት እንድታገኙ ከፈለጋችሁ የእግዚአብሔርን መንግስት ለመውረስ አስራት በኩራት ጾም ጸሎት ምጽዋት ስግደት እነዚህን አሟልታችሁ ከተገኛችሁ ከእግዚአብሔር ጋር ናችሁ ይህንን ቤት እናጠናቀቃለን ክብር ለሱ ይሁን አመስግኑት እዚህ ያደረሰን አምላክ ክብር ምስጋና ይድረሰው እለት እለት የሚያሳስበኝ የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ እንደተናገረው ከእለት ጉርሳችሁ ከአመት ልብሳችሁ ቀንሳችሁ ለዚች ቤተ ክርስቲያን አድርጋችሁ ዝል አደረሳችሁ መመናን እንኳን ደስ አላችሁ ልልበሉና መስሉ ትልቁ ስራ የመሰረቱና ዶሙ ነው ከዚህ በኋላ ያለው ቀላል ነው ስራው በእውነት እንኳን ደስ አላችሁ ከለ መዳን ያለም ኑም ሳብሉ ብሎ የሚጣራ ደግሞ እግዚአብሔር ነው ለምን ዓላማ ህንጻ ቤተ ክርስቲያን ለመስራት ያን ጊዜ ደቀ መዛሙርቱ ህንጻ ስላሴን እንዲሰሩ ነበር ኑም ሳብሉ የተባሉት ያላመነውን እንዲያሳምነው ያልተጠመቀውን እንዲያጠምቁ ነው ዛሬ ደግሞ ብዙ ያመነ ብዙ የተጠመቀአልና ያ የሚገለገልበት ደግሞ ህንጻ ስለሚያስፈልግ ሰበካ ጓዮን ህንጻ ሰሪዎቹ ቤታቸውን ጥለው ከአርብ ጀምሮ እዚሁ ያደሩ ነው እየሰሩ ያሉት የሚመሰገኑ ናቸው ዋጋቸውን እግዚአብሔር አምላክ በሰማይ ይክፈላቸው በልጆቻቸው ይክፈላቸው በተጨማሪ አሁን ያለው የህንጻ ቤተክርስቲያናችን ስራ የስኬሌተን ስራ ተጠናቋል በዚህ ሰሞን የአርኤችኤስ የሚባለው የሚገጠመው ላይ የሚገጠመው ብረት ለቆርቆሮ የሚመቻቸው ብረት እየተሰራ ነው እዚህ ጋር በቆርቆሮ የሚያጠር ነውም ለዚያ ነው እየተሰራ ነው ያለው እሱ ይሰቀላል ከንቹ ይሰቀላል ቆርቆሮ ይመታል እግዚአብሔር በወደደና በፈቀደ መልኩ ግን ይህንን ባዛር ያዘጋጀ ነው በዋናነት የጥርብ ድጋይ ለማስጀመር ነው ጊዜም ይወስድብን ጊዜም ይጎትትብን እሱ ስለሆነ የጥርብ ድንጋይ ማስጀመር ስላለብን ቃል መግቢያ ሰነድ አለ እዛው ተዘጋጅቷል አንድ ሰው ቢያንስ የካሬው ባጠቃላይ ቢለካ 2000 2000 የማይሞላ ካሬ አንድ ሰው አንድ ካሬ አምስት ሰው አንድ ካሬ ቢዝ ራሱ ቀላል ነገር አይደለምና የምንችለው በቤተሰብ በራሳችን በልጆቻችን ስም ታሪክ የምናስቀምጥበት ነው ይህን የመሰለ ህዝብ ይያለ በብሎኬት ብቻ አንሰራ ከዚህ በኋላ ያለንን ጊዜ ያሳጠርን ቶሎ ፈጽመን ወደ አዲሱ ህንጻ ገብተን በዚህ ባውደ ምረት እኛም ወንጌል ብቻ አስተምረን እናንተን መከረን ጥፋት ካለ ገስጸን እምንሸኝበት አውደ ምረት እንጂ ሁልጊዜ ተላዘግዝቀን መለመኑ እንዲበቃ ይህንን ባዛር እንድትሳተፉ ነው በተጨማሪም በእማማ ሚዲያ በዚህም ደግሞ ምትረዱ ደግሞ አካውንቱን ለመግለጽ 1305115057 እደግመዋለሁ 1305115057 ይህ የኢትዮጵያ ንግድ አካውንት ነው የቀርሳ ፈለገ ብርሃን ልደታ ለማርያምና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አካውንት ነው ላችን ለጸሎት እንነሳ አባታችን መልአከ ብርሃን አእመረ በኩረ ጽዮን ይባላለሁ የደብሩ አስተዳዳሪ ነኝ እንግዲህ እንዳያያችሁት የህንጻ ቤተ ክርስቲያን የተጀመረው በ2012 ዓመተ ምህረት ህዳር ወር ላይ ነው በዚህ ባጭር ጊዜ አሁን ያለበት ደረጃ ላይ ደርሷል ግራውንድ አለው የስኬሌተን ስራ አጠናቀናል የከንችና የአርኤችኤስ ስራ ደግሞ እየተሰራ ነው ያለው እሱም በቅርቡ የሚጠናቀቅ ነው እግዚአብሔር ቢፈቅድልን ትልቁ ስራችንና ከፍተኛ ወጪ ይጠይቀናል ብለን ረጅም ጊዜ ይፈልጋል ብለን ያሰብነው የድንጋይ ጥርብ ስራ ነው እሱም ደግሞ በሚቀጥለው ሳምንት እግዚአብሔር ቢፈቅድልን ስራው ይጀምራል ለእያንዳንዱ በካሬ በማካፈል ያንን የድንጋይ ስራውን ቢያንስ መብርሃን ብዙ ወዳጆች አሏት
እነዛ ወዳጆቿ ደግሞ አንድ ካሬ ቢይዙልን እንደኛ እምነት እንደኛ ሐሳብ እስከ መጪው 2017 ጥር ወር ድረስ የድንጋይ ስራውን ለማጠናቀቅ ነው እቅዳችን። ቆርቆሮ 1600 ካሬ ነው። አንዱ ካሬ 800 ብር ነው። መቼም 1600 ሰው አንድ ካሬ ቢችል ይሄንን ቤተክርስቲያን ካሰብነው በታች እኛ የሰጠነው 2 አመት ነው። ከ2 አመትም በታች የፊኒሺንግ ስራዎችን አጠናቀን ታቦቱን ከመቃኙ አውጥተን ወደ አዲሱ ህንጻ ቤተክርስቲያን ለማስገባት ነው ያመጣውን አስራት እዚህ ስራ ላይ በማዋል እንዲሁም ደግሞ በተለያዩ ስፍራዎች አሉ። በተለይም ደግሞ ዲቀተ ጓሃን መምህር ገብረ መስቀል ላይ ለመስቀል ብዙ ነገር አድርገዋል። ከተጀመረ ከመሰረቱ ጀምሮ እንዲሁም ካህናቱን በማስተባበር የካህናት ማረፊያም ስንሰራ ብዙ ድጋፍ የገንዘብም የሐሳብም በተለይም ደግሞ መጻፍቶቻቸውን በማምጣት ተሽጠው ለዚህ ህንጻ እንዲውሉ በማድረግ ከፍተኛ አስተዋጽኦ እያደረጉልን ይገኛል። እንዲሁም ደግሞ በተለያየ ስፍራ ያሉ ብዙ ስራዎች እየሰሩልን ያሉ የእመብርሃን ወዳጆች አሉና እነሱን ይዘን እዚህ ደርሰናል። አሁንም ደግሞ እነሱን ይዘን ሌሎችንም ጨምረን ስራዎቻችንን በጥሩ ሁኔታ ለማጠናቀቅ ጥረት እናደርጋለን። ይህንን ስራ እንድናጠናቅቅ የዛሬውን ባዛር አዘጋጅተናል። ይህ ባዛር ለአራት ቀን እስከ ግንቦት 20 የሚቆይ ባዛር ነው። ወደፊትም ደግሞ እንደተለመደው በሆቴሎች በተለያዩ ቦታዎች ላይ የገቢ ማስገኛ ፕሮግራሞችን እንሰራለን። ይህንንም ሰርተን ቤተክርስቲያናችንን እናጠናቅቃለን። ስለ ሁሉ የረዳን አምላከ ቅዱሳን እግዚአብሔር ከኛ ጋር ስለሆነ እስካሁን ድረስ ምንም የቆመብን ነገር የለም። ወደፊትም ደግሞ እግዚአብሔርን ተስፋ አድርገን የሚቆምብን ነገር አይኖርም ለማለት ነው። ስሜ ሃና ብርሃኑ ይባላል። በዚህ የፈለገ ብርሃን ቅዱስ ልደታ ለማርያም ቤተክርስቲያን ላይ የቴክኒክ ጥራት ተቆጣጣሪ ኮሚቴ አባል ነኝ። ስራዬ ጥራት መቆጣጠር ነው። የሚገቡ ማቴሪያሎችን አፕሩቭ እናደርጋለን፣ ዲዛይን ቼክ እናደርጋለን። ጥራቱን በጠበቀ ቤተክርስቲያን ነው ለትውልድ ትውልድ ተላልፋ እንድትሰጥ ጥራቷን በጠበቀ ደረጃ እንድትሰራ እሱን እንቆጣጠራለን ማለት ነው። ለምሳሌ የተለያየ በስጦታ የሚገቡ ማቴሪያሎች አሉ። በግለሰቦችም የሚመጡ ማቴሪያሎች ስላሉ እነሱን አፕሩቭ እናደርጋለን። ስለመጣ ብቻ ተቀብለናቸው ወደ ስራ ላይ አናውለው። ደረጃውን መጠበቁን እኛ ቼክ በምናደርግበት ሜቶዶች እናደርጋለን ማለት ነው። የግዢውንም በተመለከተ ደግሞ ተገዝቶ የሚመጣው ቼክ ይደረጋል። ሳምፕል ተሰርቶ የሚወድቅ ከሆነ የሚወጣበት አግባብ ነው ያለው። እንደዛ ነው። ከበረከቱ ኑና ተሳተፉ። ስሜ ያው የመደበኛ ስሜ ወጣለባቸው ይባላሉ። የዚህ ቤተክርስቲያን ሰበካ ጉባኤ ሊቀመንበር ነኝ። እንግዲህ ይሄ ሰበካ ጉባኤ የራሱን ስራ አጠናክሮ አዲስ ቤተክርስቲያን ለመስራት ህንጻ ሰሪ ኮሚቴዎችን አዋቅረን ስራ ላይ ያለን ገቢ ለማሰባሰብ የተለያዩ ተግባራቶችን የተለያዩ እቅዶችን በማቀድ ስራ እየሰራን ያለ ነው። አሁን የምታዩት የባዛር የአንዱ የገቢ ማስገኛ ሲስተም ያው ይሄንን ህዝብ ጋብዘን ባገኘው ትርፉን ህብረተሰቡ ራሱ አዋጥቶ ራሱ እንትን አድርጎ በባዛር የምናገኘውን ያው ህንጻውን ለማጠናቀቅና ለመስራት ነው ያለ ነው። የሚሰራው ስራ ቀን ሰራተኛ ካልሆነ በስተቀር የምንቀጥረው ሌላ ነገር የለም። እኛ ራሳችን መሀንዲሶች ነን፣ ራሳችን ሰሪ ነን፣ ራሳችን አስገንቢ ነን፣ ራሳችን ተቆጣጣሪዎች ነን። ስለዚህ አሁን በሶስት ዓመት ውስጥ በእቅዳችን መሰረት አሁን እየሄድን ነው። እኛ ማህበረሰቡም ይህንን አይቶ ቢያግዘን እንወዳለን። በእርግጥ እኛ ህብረተሰባችን ስለሆነ ሀብታችን ነገም ከነው ጋር በእቅዳችን መሰረት እንፈጽማለን ነው። 2018 ታቦት እናስገባለን ብለን ነው የምናስበው እኛ። ቃናት ጮሃሉ ተጎል ነሳን እያሉ የወርቅ ጽናኔ ያዙ ምስጋና ሄና አብዙ ያለና ያለና የሚኖር ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ ይበል ክብርህም፣ ክብርህም በምድር ይነገራል። ዘመን የሚዋጃል ለምስጋና መድኃኒዓለም ስም ገናና፣ መድኃኒዓለም ስም ገናና። በሰማያት ላይ ከፍ ከፍ ይበል ክብርህም።
ምስጋና መዳኒ ዓለም ስሚ ገናና መዳኒ ዓለም ስሚ ገናና